አሰላሙ አሌይኩም ረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ውዶችዬ። እንዲሁም ለቻናል አዲስ ካላችሁ ሰብስክራይብ፣ ላይክ፣ ሸር አድርጉ ማለት ነው። እንዲሁም ዛሬ በነሩቴ እንዲሁም በሌሎቹ በነፈኪ መጥቻለሁ ማለት ነው። አብራችሁ ይቆዩ። እንግዲህ እንዳየናቸው ሩታና ፈረንጁ ሁለታቸው መርግዘው መጥተዋል፣ እንዳየናቸው ማለት ነው። እኔ የምላቸው የሩታስ እሺ ችግር የለውም ይሁን፣ ግን የፈረንጁ አርግዞ ነው ወይንስ ቦርጭ ነው? እኔ ምንም አልገባኝም ማለት ነው። ተሩት እኮ ይበልጣል ማለት ነው ቦርጩ። ምክንያቱም እኔ ምንም ሊገባኝ አልቻለም። እና ባልየው ሆኖ ቦርጫም ሆኖ እየሰራ ነው ወይንስ ደግሞ እሱም አርግዞ ነው? ብቻ ትወነው አልገባኝም። እና ለዛ ነው ሩቲ ያምርባታል ማለት ነው። ማሻላ ሽንቅጥ ብላለች። እንግዲህ የእውነቱን አናቅም እንጂ የውሸቱ እርግዝና አሪፍ ነው፣ ያምርባታል። የፈረንጁ ግን አስቆኛል ማለት ነው። አርግዞ ነው ወይንስ ባልየው ሆኖ እየተወነ ነው? ሁሉንም አልተወነም ብዬ ነው። ወይ ደግሞ ባልየው ሆኖም አልተወነም፣ እርጉዝ አልተወነም ማለት ነው። ወይ ቦርጫም ሆኖ ቢተውን ይሻለው ነበር። እና በብዛት ያሳቀኝ እሱ ነው ማለት ነው። እንደዚህ ጎታ ሆኖ በቃ ዝም ብሎ ዝም ነው ያለው። ምንም አልተወነም። ትንሽ ሩቲናት የተወነችው ማለት ነው። እንዲሁም ደግሞ የፈኪ አያት መታለች። ፈኪ እንኳን ደስ አለሽ። ግን ቪዲዮ ተሰርቷል፣ ለምን አልተለቀቀልንም? ስንት ቀን ሆነው እና እንኳን ደስ አለሽ ብያለሁ በድጋሚ። አህሙና ፈኪ ጠፍተዋል፣ አንድ ላይ መጥተው አያውቁ። ሰሞኑን አንድ ላይ መጥተው ያውቃሉ አያውቁም? ቆዩ አንድ ላይ ተሰሩ ቪዲዮ ማለት ነው። ግን አያቷ ቪዲዮ ላይ ነበር የዛኔ ብቻ ማለት ነው። ለማንኛውም ተናፍቀዋል አይደለም? ያስጡታ ተረሳ እንዴ? የሰባውት ስጦታ እና ደግሞ ማለት ነው ረሙ ቤት እጅ በኮመጥኩት ላይ የሆነች አፍቃሪ ምናምን መጣች ተብሎ ማለት ነው። እዛ በኮመጥኩት ላይ ሱብሃን አላህ የሰደበ ሰው ጉድ። ቆይ ቆይ እና ብርሽና ርቱ ሲያመጧት እኮ ልጅቱንም ያን ቆንጅዬ ናት ምናምን ሲሉት ነበር። እና እኔም እስኪ ቆንጆ ናት የምትሉ ላይክ ብዬ ነው የኮመጥኩት። እና ሱብሃን አላህ የሰደበ ሰው ጉድ። እኔ ብቻ ነኝ እንዲህ ቆንጆ ናት ያልኩት? ሲቀጥል ደግሞ እንደውም የተሳደባችሁ ልጆች 30 ትሞሉም፣ ግን ላይኩ ግን በጣም ሄደዋል። ግን እናንተ ትንሾች ብትሳደቡ ብዙ ሰው እንደ እኔ የኔው ተቃራኒ ነው ማለት ነው ያኔ። ለማንኛውም ችግር የለውም ማለት ነው። እና ስድብ ያበረታል እንጂ ምንም አያደርግም። አትሳደቡ ማለት ነው። እንግዲህ አንዴም እንዲህ አይነት ስንኮምት አንዴም እንትን ሲልነ ነው አንዴም ስንሰድብ ነው። እና ችግር የለውም እና በጣም የምገርሙት። ለማንኛውም ላይክ ሸር አድርጉኝ፣ 3000 አስገቡኝ ማለት ነው። በሰሞኑ ሰምታችኋል። ቶፊቅ ግን ለምንድን ነው የጠፋው ማለት ነው? ሰሞኑን ቶፊቅ የለም፣ አይሰማም፣ ይቆራረጣል መሰለኝ። እና ቶፊቅ የለም የት ሂዶ ነው? ሶፊም ቪዲዮ አይለቅም፣ ቶፊቅም ቪዲዮ አይለቅም። በሰላም ነው ቶፊቅ? በጣም ከፍቶታል፣ ተግዟል ማለት ነው። እህቱም መታለች እንዳየናት። ግን ለምንድን ነው ቪዲዮ የማይለቀው? ቆይ ቪዲዮ ተለቀቀ።